ጋንጭ አረ በእግዚአብሔር እኔ እኮ ምንም አቅም የለኝም። ዝም በል። እሺ ዝም ብላለሁ። ጋንጭ እሺ ከዚህ ላይ አውርደኝ በእናትህ። ጋንጭ ከዚህ ላይ አውርደኝ፣ መሬት አስነቀኝ። አረ መሞቴ ነው ጋንጭ፣ መሞቴ እኮ ነው። ድብን በል። ሰበብ ሆንባለሁ ጋንጭ። እኔ እንደ ሰው ተቆጥሬ ነፍስ አጥፍተሃል ብለው ያስሩዋል። ማን አባቱ ነው የሚያሰኝ? ጋንጭ ማንም አንተን አያስርም። ጋንጭ ማንም አንተን አያስርም። አንተንማ ማንም አያስርም ጋንጭ። እሺ በሰማይ ቤትስ ቢሆን ነፍስ አጥፍተሃል ብለው መላእክቶች ቢኮንኑ አትጨክንብኝ እባክህ። እንዴ ልጁ መረሸ እንዴ? አንተ ጌጭ ጌጭ አምኖ ይበቃ። እንዴ ታዲያ ምን አባ ይዘጋል? ለብቻ የመሰለ እንዴ ማነበንበው? በምታውቀው ቋንቋ ለምን እንጂ ትንፋሽ ልቆጥ ብዬ ነው። ፓኒክ ለብቻ ነው። ገንዘቤን ታመጣላችሁ አታመጡም? እናመጣለን። ውሸታ፣ ሁል ቀን እናመጣለን ትላለህ፣ ስትለቀቅ በዛው ጠፋለህ። እንዴ ጋንጭ ወደን እኮ አይደለም የምንጠፋው፣ ገንዘቡ እየጠፋ እኮ ነው ጋንጭ። ጋንጭዬ ይኸውልህ፣ ጋንጭ ነፍሴ ልትወጣ መሆኑን የሚያሳይ ቅድመ ምልክት እያየሁ ነው ጋንጭዬ። ሽንቴ ፋሴም ምናምን እያመለጠኝ ነው ጋንጭ። በዚህ ሶስት ቀን ውስጥ ገንዘቤን የማታመጡ ከሆነ አለቃችሁ። የገባችሁበት ገብቼ ነው እንደ ጥሬ ስጋ ብከት። ሶስት ቀን እኮ በጣም ትንሽ ነው። እንደ ድሮ መስሎ ነው ጋንጭ። የዛሬ ሶስት ቀን እኮ እሳት ያየው ገለባ ነው። ከዚህ ተነስተን እቤት እስክንደርስ እልም ነው የሚለው። የማውቀው ነገር የለም። የምፈልገው ገንዘቤን ብቻ ነው። እሺ ጋንጩ፣ አሁን አንዴ ልቀቀን እንጂ በሰባት ቀን ውስጥ ከየትም ብለን እናመጣለን። በሰባት ቀን ውስጥ ግን የማታመጡ ከሆነ እዚህ ማስታወቂያ ሰሌዳ ላይ በሚስማር ነው የምቸነክረው። ተናግሬ እሺ። ተናግሬያለሁ። የእውነት አመለጠ እንዴ? ምኑ ካካህሯ ባክ፣ ያ ሽንት ቤት መጣጭ መኪና ነው ይሸጥ። እሻው ምንድን ነው የሚሻለው? አንተ ልጠይቀህ እንጂ በሰባት ቀን ውስጥ እናመጣለን። ከየት አምጥተህ እንደምትሰጠው እስኪ እናያለን። ወይ ብሩ ከሆነ እንዲሰጠን፣ ወይ ሰባት ቀን እንዳይሞላ እንጸልያለን። መቼም አንድዬ አንዱ ነው የነፍገነው። ዛሬ ቱ የሚገርመኝ ሲፈልጉት ብዙ ሲይዝት ደግሞ ባዶ። የዘንድሮ ብር ምን አይነት ብር ነው? በእናታ ደግሞ እዚህ አንተ ነህ። እሺ አሁን አንተ ነህ አንተ ነህ እያሉ መጨቃጨቁን ትተን መላ እንፈልግ አይሻል? እንግዲህ በሰባት ቀን ውስጥ መላውን አመጣለሁ ያልሽው አንቺ ነሽ። አንቺ ፈልጊ። አንገቴን ቁልሙ ሙጡልኝ። በምን አባት አድርጌ ነው የማስበው? ቦላ ቦላ ጌጮ ባንገትሽ ነው እንዴ የምታስዩ? አይ ለዚህ ነው አጠብ የሚል ሀሳብ ማታመነች። በዛ ወሬ አለብሽ። አንገት ራሱ ማሰቢያ ባይሆን ማሰቢያን ይሸክማል። አሩጠሽ አዝናናኝ። እሺ ይበቃል። ውይ ወንድሜ፣ ምን ነው በደህና ነው በፀሐይ የሚበርድን? ይበቃል አንተ ይበቃል። ምን አባሻለሽ? እባክህ ስልክ እየጮህ ነው። እኔ ላይ ጮህ ምን? አይ ልጅ ጌጭ፣ ግን ምን እየሆንክ? ሰውየው እንደ ቅርጫ ገነጣጥሎ ወጣ እስኪጥልብን ድረስ ነው የምጠብቀው? ታዲያ ደውላለሁ ብለህ በዛውን ልምትላለህ እንዴ? ምን አዲስ ነገር አለ? ናርዶስ ደውላ ነበር። በቃ ነገ ተቀጣጥረናል፣ እሷን እቀፍላታለሁ ብያለሁ። እሺ አሁን የት ነው ያለው? ምን መበተኛለኝ፣ የቤቴ ነኝ። አሁን ላስቸኳይ ጉዳይ እፈልጋለሁ። እሺ እባክህ ከቤት አልወጣም።
ጋንች ካገኘን ምን እንደሚፈጠር ያውቁ ባዶ ጀሉታን አስቲው ቤቴ መሽግ የሚመጣውን መጣባበቅ አረ ሰባት ቀን አለፈን ይብ በዛ ጉዳይ ላይ እንድናወራበት ነው ይሁልሽ ቢ አሪፍ ሆነ ቻዲ አግኝቼልሻለሁ ባንቻ አንገት የታሰበ አይዲያ ባፍንጬ ይውጣ አረ ወጣኝ ረባክ እቅዱ አስተማማኝ ነው አቦ በጥያቄ ጊዜ አታባክን በቃ ሰፈር ጠብቃለሁ አልኩ እሺ እሺ ይው ይወጣው ይወጣው እ በናታችሁ ልቀቁኝ ገንዘብ አለው ብላችሁ ጠርጥራችሁ ከሆነ ዘግዝቃችሁ እንደ ጆልያ ብታራግፉኝ እንኳን ቤዛ ቤስቲን አታገኝ በናታችሁ ተውኝ ተብሬ ትልቅ ደረጃ ለመድረስ የምፈልግ ቤተሰቦች ዘመዶችና እናት አገሬ ተስፋ የጣሉብኝ ታታሪ ተማሪ ነኝ በእኔ ላይ ጉዳት ብታደርሱ በእናት ሀገራችሁ ላይ ጥቃት እንደሰነዘራችሁ ቁጠሩ ሰማላችሁ አላወቃችሁ ምንጭ በዚህ ሰዓት 80 ሚሊዮን ህዝብ ነው ያገታችሁ በቃ አሁን ወደ ፋሚሊዎች እንደ ቆይ ሰዓቱ ይመር ፋሚሊዎች ሁሉም ሰብሰብ ሲሉ ነው የሚሻል አዛለች ወልዱ ባላለሁ እኛ ምን ፈልገው አቶ ዘሩን ነው አይገባችሁም እንዴ አራ ገብቶናል እኔ ጌታ ገብቶናል ግን እኔ ምን በደና ነው በደናም ሆነ አለደና አጣችሁ ነው ፈልገው ነው እንግዳው እርግጡልን ጋር እሳቸው ያሉም አይገባችሁም እንዴ እናንተ ያሉም በዚህ ሰዓት ከቤታቸው የትም እንደማይሄዱ እናውቃለን ታኝተው ከሆነ ቀጥሷቸው አደጋለሁ የዛሬውስ ጫን ያለ ነው ዘርዬ በል እንግዲህ አልቀረልህም ተነስ የለሁም ብያለሁ የለሁም ብያለሁ የለሁም እንዴ ባብዬ ቋንተ ምን አስፈራው ፈርቼ ሳይሆን እኔ ቁጣ አይመቸኝም ለዛውም በራስህ ስም አባቢ ሰዎቹ ከያላግባብ እየቆጠረባቸው ነው የማታናግራቸው ከሆነ ስጋው ትበለት አንተ የነሱ ጠበቃ ነህ ምን ሄሎ አቶ ዘሩኖት ነኝ ማን አንተ ይበቃል ባሁን ሰዓት የት እንዳለ ያውቃሉ? ወይ ምን አውቄ በለ የሱ ነገር እኮ ካምፓስ ነው ሲሉት ቤት ነው ሲሉት ካምፓስ ሁለት ቤት ያለው ሰው እኮ ችግር ነው ማል በለ እኔ ጌታ አንተን ስሜ አይጠቅሙት ይበቃል ባሁን ሰዓት ከኛ ጋር ነው ጥሩ እኛ ራታችን በልተን እንተኛ ይመጣል ብለን እኮ እስካሁን ስንጠብቀው ነበር እው እንደውም ስትልልኝ ሰው እናንተ ጋር እደር ብሎሃል በልልኝ እሺ የተግባባን አይመስለኝም አቶ ዘሩ ይበቃል ባሁን ሰዓት ይዘነዋል ጎሽ ያዙት ከመሸ ብቻውን ጥሩ አይደለም ተይዟል ማለት አይገባም እንዴ ሰውዬ ይዘነዋል ከየት ከፖሊስ ጣቢያ ነው እንደምትደውሉት አይደለም ታዲያ ከየት ነው እሱ አይጠቅምም የበለጠ ግልጽ እንዲሆንልህ ይበቃል ታግቷል ምንድነው የምታወራው? ለመደራደር ፍቃደኛ ኮንክ ቶሎን ለቋለሁ። ምን?
ያለበለዚያ ግን ልናቀዘቅዘው ወይ ልንጎዳው እንችላለን። የምን የምን ቀልድ ነው የምታወራው ባክ? ቀልድ አለመሆኑን እንድታረጋግጥ ያክል ይህን ድምፅ ላሰማ። ምን ይባላል? ቀልድ ነው እንዴ? ማን ነው ቀልደኛ አባብዬ? አዎ ቀልድ ከሆነ ለኛ ምን ነገርና መስቀም። ለማንኛውም እስቲ ይበቃል ስልክ ላይ ደውሉና ሞክሩ። ዘሩ ለምንድን ነው የሆነውን ነገር ማትናገረው? ይበቃል ደህና አይደለም እንዴ? እርግጠኛ አይደለሁም እንዴ? ሰዎች እኮ የሚሉት እንዴ? አረ በጣም የሚገርም ነገር ነው። አይ እንግዲህ ደሜን አታፍለው ዘሩ፣ ደግሞ ችግር አለብህ። ምንድነው? ይበቃል ደህና ካልሆነ የሰማኸውን ነገር ተናገር። አቅተነዋል እኮ ነው የሚሉት። እንዴ እውነት ቀልድ ነው? ይህን እኮ በነሱ ቤት በጣም ጠቃሚ ይዞ ማገታቸው ይሆናል። አቤት። ይቅርታ፣ የይበቃል ስልክ አይደለም እንዴ? ነው። በአሁኑ ሰዓት ይበቃልም ስልኩም ነብሱም በእኛ እጅ ላይ ነው። ምንድን? ሰምተሻል? ልጁን የምትፈልጉት ከሆነ የምንለውን ሰምታችሁ እርምጃ ብትወስዱ ይሻላችኋል። ዘርዬ፣ እነሱ ናቸው። እንጡ ስማ፣ እንዳልወጣ ከም በኋላ ደግማችሁ ባትደውሉ ጥሩ ነው። ይበቃልን በአስቸኳይ ወደ ቤት እንድትሄድ ተብለሃል ብላችሁ ንገሩት። ጨርሻለሁ። እኔ ግን አልጨረስኩም። አዳምጠኝ። ጉዳይ ካለ ደውለህ ማናገር ትችላለህ። እኔ በደወልኩት ግን መሰባለን የለም። ገባ? ቻው። ሰማንያ 00 ሚያዝያ 14 2005 የመጀመሪያው መኪናና የኤሌክትሪክ ብስክሌት ለድለኛ ሊሸለም ነው። በየቀኑ ሁለት ሁለት ተች ስክሪን ሞባይሎች ከነሲም ካርዳቸው ከ8100 እጅግ ዘመናዊ ኤልሲዲ ቴሌቪዥኖች፣ ላፕቶፕ ከነ ፕሪንተሩና ፍሪጆች በ8100 ኤ ብለው ለላኩ ድለኞች ተሰጥተዋል። ልብ ይበሉ፣ 8100 ወደ አጓጊ ሽልማቶቹ እየገሰገሰ ነው። ቀላል እጅግ በጣም ቀላል ጨዋታ። በ8100 ኤ ብሎ ቴክስት ማድረግ ጊዜ ያለ ብለው እንዳይዘናጉ፣ እጆ ላይ ባለው ድሎ አሁኑኑ ይጠቀሙ። በ8100 ኤ ብለው ቴክስት ያድርጉ። እርስዎ የሚልኩት 2 ብር ብቻ፣ የሚሸለሙት ደግሞ የ300,000 ብር ዘመናዊ መኪና። መቼ ቢሉ ሚያዝያ 14 ቤቶቹ ገና ይመጣሉ። 8100 ይሰማኛል። ቀጥል አቶ ዘሩ። ረጋ ብለው ቢያዳምጡ ነው የሚሻለው። ለልጁ የሚጨነቁ ከሆነ ዝም ብለው የምንሎትን ይፈጽሙ። ያለበለዚያ ግን ሰውነቱን እየቆራረጥን ለውሻ እንሰጡ። ዘሩ ቀለጠ። ይሄ ነገር የምር ነው እንዴ? የምር መሆኑን ማረጋገጥ ከፈለጉ የስጋውን ቁራጭ በሸምዡ ጠቅልዬ ይልኩሉታል። ተው ተው፣ ትኮንናለህ አንተ ተው፣ ትኮንናለህ። ሞላ ይሙት ኩነኔ ትገባለህ። ምን ስጋለሁ እና ምኑን ትቆርጡለት አላችሁ? አቶ ዘሩ፣ እኛ ለቀልድ ጊዜ የለንም። ለመሆኑ እሱን ማናገር እችላለሁ? አባቢ ይበቃል። አባቢ ሊገሉኝ ነው። ይበቃል። ደህና ነው ወይ? ደህና ነው ወይ? ቆራርተው ሊገሉኝ ነው። አይዞ ማሚዬ፣ ማሚ እናቴ፣ ማሚዬ ሊገለኝ። አይዞ ይበቃል። አይዞ ይኔ ልጅ፣ አይዞ
እንተስላለን አይዞህ እኔ ልጅ አይዞህ እኔ ልጅ እናቴ ባለይልኝ ይበቃል ይሄቱ አይዞህ እኔ ልጅ ጊዜ የለንም ብትፈጥኑ ይሻላችኋል እናንተ ጨካኞች ባለበት ሀገር ነው ይሄ ከየትም ፊልም ላይ እየረቃቀማችሁና እየኮረጃችሁ ባመጣችሁት የእገታ ድራማ የምንደናገጥ መስሏችሁ ከሆነ ግን ተሳስታችኋል። ስማ እያንዳንዱ ወይኔ ነው ሺ የምትወርደው ይሄ አድቬንቸርን ደግሞ እዛው ፊልም ላይ ስማ ልንገርህ ፊልሙን ደግሞ ለእኛ ተው ሺ እዛ ቤት ያላችሁም ሰዎች አማችኋል እንዴ? ከዚህ በፊት ለፊልም ያወጣ ነው ሳይመለስ ሌላ ፊልም አንሰራም አንሰራም አንፈልግም ይኸውላችሁ አሁን ልጁን ባስቸኳይ ልቀቁት እሺ ከተግባባን በጨዋ ደንብ ቤቱ ድረስ ካልተግባባን ግን ሰውነቱን ቆራርጠን እስከ ቆሻሻ ገንዳ ድረስ እንሸኛለን። ዲ አፓፒ ምንድን ነው የምትፈልገው? እሺ ተናገር። ማስፈራራቱን ለኛ ተውታ። ዋ ዛሬ የመጣሁ እንደሆነ ዋ አንተና ያርገኝ። እስከ ነገ ጠዋት ድረስ 25 ሺህ ብር አዘጋጅታችሁ ደው ታዲያ ለፖሊስ እንደውላለን ወይም ያልሆነ እርምጃ እንወስዳለን ብትሉ በልጃችሁ ህይወት ላይ እንደወሰናችሁ ወቁት ፍጥነት ወስናችሁ ብሩን ብቻ ዘሩ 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 የምን አደረጉት ጎርቶታል አባቢ አቤት ጭካኔ አቤት ጭካኔ አረረረረ ጭካኔ እንገለዋለን አሉ አይደለም ብዙ ገንዘብ ጠየቁ። 5 ሺህ ብር ካላመጣችሁ አንለቀውም አሉ። ግን አባቢ ይሄ ነገር ከነባቱ ነው። ዘሩ እሺ አንተስ ምን ትላለህ? እኔ ሰዎቹ ይበቃልን ያገቱት ገንዘብ ፈልገው ነው አይደለም? እንዴት ነው? እሱ በህይወት ሲኖር ብቻ ገንዘቡን እንደሚያገኙ ደግሞ ያውቃሉ። እንዴት ነው? ጉዳት ካደረሱበት ወይም አንድ ነገር ከሆነ ደግሞ ትርፋቸው ኪሳራ ነው። እንዴት ነው? እስካሁን ራሱ ለስልክ ያወጡት ወጪ የትና የት ነው? ጠብቀው ጠብቀው በሐሳባቸው አለመስማማታችንን ሲያውቁ ይለቁታል። እንዴት ነው? እንዴት? በቃ አሁን ዝም ብለን ራታችንን በልተን እንተኛለን። በጧት ተነስተን ለፖሊስ እናመለክታለን። አንተ ሰውዬ ምን ነክቷል? እየሰማኸው ዘር ድምፁን እየሰማኸው እንደዚያ ሲያሰቃዩት እየሰማኸው? ድምፁን ሰማን እንጂ እሱን መጫየ ነው። እንደውም ደግመው ከደወሉ ለፖሊስ ጥሩ መረጃ መሰብሰቢያ ዘዴ ይሆነናል። አዝናለሁ፣ በጣም አዝናለሁ፣ አዝናለሁ። ዘር አባቢ እውነቱን ነው። ምንም አይነት ገንዘብ መከፈል የለበትም። እንዴ አባቢ ባቀረበላችሁ ጊዜው ጋር ከተስማሙ ክፍያችን ጠቀም ያለ እንደው ትንሽ ቀን ዘው ቢቆይ ጥሩ ነው። እዚህስ መጥቶ ምን ያደርጋል? እንደዛ ከሆነማ አንተን የሚሰዱና ብዙ ብር ይጠራቀምልን። ዲጂ ደህና ረፍ የቤት የገቡትን ደግሞ እንዲያልሽ ነገር ትቁሱቁስ ካለሽ ነው። አቤት። ምን ወሰናል? በዘገያችሁ ቁጥር የልጁን ስቃይ እያበዛችሁ መሆኑን አስባችኋል? በፍጹም። በዘገየን ቁጥር እናንተ አናት ላይ የዳፍም እየከመርንባችሁ እንደሆነ ነው ማውቀው። ስማ ልንገርህ፣ እስካሁን ልጄ እናንተ ጋር ከ30 ደቂቃ በላይ ቆይቷል። ስለዚህ እዳችሁ ጣራ እየነካ ነው። ሰውዬ ለቀጥ ጊዜ የለን። ገንዘቡን ትከፍላላችሁ? አልከፍልም፣ አልከፍልም፣ አልከፍልም። ስማ ደግሞ ልጁን ጎደዋለሁ ብለህ ልንገርህ፣ ልጁ በጣም ቀጭን ነው። ከዚህ በፊት ባሸንዳ ውስጥ ሁሉ ሾልኳል። እንደገና ደግሞ አንድ ጊዜ ሚዛን እመዘናለሁ ብሎ ሚዛን ላይ ወጥቶ ይኸው እንዲህ ሚዛኗ ተንቀጥቅጣ አንድ ቁጥር ላይ ነው የቆመችው። በኋላ ጉዳት ታደርሱበትና ይሄ ልጅ ይሰበርና እማትወጡት እዳ ውስጥ ነው የምትገቡት። ኧረ አባቢ ክፈሉ፣ ኧረ አባቢ ክፈሉ፣ ከኔ አይበልጥባችሁም፣ ክፈሉ። ገንዘቡን አዘጋጅተው በጠዋት ደውሉ። ብሩ እጃችን እንደገባ እኛም ልጁን እንደቋል። እሺ እሺ፣ እኔ ጌታ እሺ። ነውል እኔ ጌታ እየሰማኸኝ ነው?
ልጄ ይስማሃል አይደል? አዎ ልጄን ብቻ እንደማትጎዱት ቃል ግቡልኝ። ማዘር በቃ ተስማማን እኮ። ታዲያ ለፖሊስ ለማመልከት ቢሞክሩ አያመልክቱም። አራችንን ለማክበር አንገደድም። ግዴለም አያመልክቱም። ኧረ አናመለክትም አናመለክትም አናመለክትም፣ ለፖሊስ አናመለክትም። የኔ ጌታዩ እኛ ቃላችንን እንጠብቃለን። እሺ ወንድሞቼ ተስማማችሁ አይደል? በቃ ፍቱኛ፣ አታሰቃዩኛ። በቃ ፍቱኝ፣ እንዲ ፍቱኝ በቃ። እኔ ግን አሁንም ለፖሊስ ካላመለከትን ጥሩ የሚሆን አይመስለኝም። የወንጀል ተባባሪ እየሆነን እኮ ነው። ልክ ነሽ። እንደሱ ንገሪልኝ። ከነዚህ ጋር መደራደሩ ራሱ ትልቅ ወንጀለኛ መሆን። የፈለገው ነገር ይሁን የፈለገው ነገር ይምጣ፣ ከልጄ የሚበልጥብኝ አንድም ነገር የለም። እሺ በጠዋት 20,000 ብር እጃችን ላይ ሊገባ ነው። አቦ ከሼባ ይልቅ ቺኳ ሙድ የገባቸው ናቸው። በጣም ማሚ አራዳ ልጅ ልጅ በቃ ፍቱኛ ፍቱኛ፣ ባካችሁ ፍቱኝ፣ በእናታችሁ ፍቱኝ። ይሄ እንዴት ነው ሳውንድ ትራፕ ይመጫ? አሪፍ አይደል? ቻለ ዶክተር ፍሳ እናገኝበት አይቀርማ። ይቤ በዚህ በበረዶ ምሽቱን ሙሉ ስናስለበልብሽ እንደነበረ ብታውቂ ምን ይሰማሻል? የህይወት እስትንፋሴ ተፋልሜ አስለቅቀዋለሁ። ዘሩ ደግሞ ችግር አለብህ። በቃ እንዴ ተነጋግረን ወስን አይደል እንዴ? ሄጀ ገንዘቡ ልስጣቸውና ልጁን ላስለቅቀው። ማሚ አባቢ አቤ። ምንድን ነው አገኘሁት? ምን ማንን? ይበቃልን አይደለም? ይበቃልን በምን መስፈርት መርጠው አገቱት? ጭንቅላቱ ይበቃል እኮ። በትምህርቱ አቻማ ይገኝለት ልጅ ነው። አይኪው አባቢ ተሳስተሃል። ቴንኪው ነው የሚባለው። ብዙ ከተጨነኩና ካሰብኩ በኋላ አሁን ሲነጋ አንድ ሀሳብ መጣልኝ። ምን? ለትርፍ የተገዛላትን አዲስ ሞባይል ይበቃል አያውቁም እና ስለዚህ ኮል ሚ ባክ አያም ናርዶስ የሚል አጭር መልእክት ወደ ስልኩ ላኩ። ናርዶስ ደግሞ ማናት? ጓደኛው መሰለች። ትላንት እዚህ በረንዳ ላይ ተቀምጦ ስልክ ተደውሎለት ሲያወራ ሰምቼው ነበረ። አንቺ ስልክ የት ሊሆን ነው በሌላ ቁጥር የደወልሽልኝ? ኧረ እባክሽ ሰረቁሽ። ወይኔ ውይኔ፣ እኔ ልደከል፣ እኔ ልሰረቅ። ችግር የለም እኛ ጤና እንተኳለን። ምንም ችግር የለም። በእውነት ተቀይሜሽ አይደለም፣ ስላልተመቸኝ ነው አልኩሽ አይደል እንዴ? እንዴ አንቺን ተቀይሜ ምን ሊውጠኝ? አዎ በጣም ለአስቸኳይ ጉዳይ ፈልጌሽ ነበር። አይ በሰላም ነው፣ ግን አስቸኳይ ነው። ከቻልሽ ዛሬ፣ ካልቻልሽ ግን ከነገ ባያልፍ ደስ ይለኛል። በቃ ነገ የሆነ ሰዓት ደውዬ ቼክ አደርግሻለሁ። ኦኬ። ለካ ስልክሽ ተሰርቋል። በቃ አንቺ በሆነ ስልክ ደውዪልኝ ወይም ሚስኮል አድርጊልኝ። ኮል ሚ ባክ መላክ ትቻለሽ። ወዲያውኑ ተረክ አድርጌ ነው የምደውልልሽ የኔ ቆንጆ። እኔ ደግሞ ድሌ ልሞክር ብዬ ቴክስት አደረግኩኝ። አንቺ በብርሃን ፍጥነት አይደውልም መሰላችሁ? ማ ይበቃል። ውይ ይበቃልማ፣ ታግቶ ይበቃል። አልታገቱም፣ ፌክ ነው። ምንድን ነው የምትይው? የኔ ቅመ 80% እርግጠኛ የሆንኩበትን ጉዳይ ነው የምነግራችሁ። ቀሪውን ማረጋገጥ የእናንተ ፋንታ ነው። እና ይበቃል ሳይታገጥ ነው ታግቻለሁ ምናምን ምናምን ሲል የነበረው እዚህ ቤት ያላችሁ ሰዎች ምን ነግቷችኋል? እና እንቅልፋችን ሰላማችን እናጣን እኮ አባቢ። ስለዚህ ነገር ግን ማብራሪያ ፈልግ። ይብራኝላችሁ ለእናንተ ስለ ሰውን ገብቼ ተኛለሁ። እሺ እና ምን እናርግ? ገንዘቡን ወስደሽ ከመስጠትሽ በፊት ቀሪውን 20% ማረጋገጥ አለብን። ቆይ እንዴት ነው የምናረጋግጠው? አዎ ትላንት ከቤት የወጣው ጌች የሚባለው ጓደኛው ስልክ ደውሎለት ነበር።
ስለዚህ በዚህ የገታ ድራማ ውስጥ ጌችም አለበት ማለት ነው። አሪፍ ሐሳብ። ብዙ ተጠንቅቄና ተጠብቤ ከውስጤ ምን ሐሳብ እንዳመነጨው ታውቃላችሁ? እሺ። ለምን ጌች ጋር አንደውልልህ? ጌቱ ምን ውስጥ ነው የከተታችሁ? ይሄን በመድሃን ያለ አዋት ጨናነቅ በቃ እንዴ ምን እናል ባይለኛ እኮ ነው ሳቢውን የዘጋጋን። አንተ መጋኛ ይዝጋ አስሬ ዝግዝጋት በለኝሽ። አሁን ልጆቹ የት ሄደው ነው? ያው ብሩ ሊያመጡ ሄደው አይደል እንዴ? ይኸውልህ የቤት ስልክ ነው። ይኸውልህ በቃ ድምፅህን ቀይር አዋራቸው። በቃ እንዳይፎገርሽ አደረ። በቃ የብሩ ነገር ተሳክቷል ማለት ነው። ሄሎ እንደምን አደራችሁ? ገንዘቡን አዘጋጃችሁ? አዎ አዘጋጅተናል። ጌቾ ላንተ ካልሆነ በስተቀር ግን ገንዘቡን ለማንም አንሰጥም። አይ ጌቾ እኔ እኮ እዚህ ጉዳይ ውስጥ የለሁበትም ፋዘር። ፋዘር ንቂ ብሏል። በል አሁን ሌላ ነገር ውስጥ ሳንገባ ፖሊስ መጥቶ ሳትለቀሙ በፊት ልጁን በቀጥታ ወደ ቤቱ ላኩት። እው አቤት። እኔ እኮ ገና አሁን ነው እዛ የደረስኩት። ጌቾ እው እጥር ፍርጥም ብለሽ የመጨረሻ ቀሽም ነሽ አንቺ። ፉድ ላይ ብቻ ነው ጌቾ። ቀሽም ቀሽም የመጨረሻ ቀሽም። ደርሰቱ ቀሽም፣ ደራሲው ቀሽም፣ አክተሮችም ቀሽም ያላችሁ ቀሽሞች። አይ ጌቾ ተበቃባችሁ። በቃ ነይ ርስቴ፣ ነይ የኔ ኢንስፔክተር። የተሳካ የምርመራ ውጤት ልንገርሽ፣ አንቺ ስታድጊ ፖሊስ ወይም አቃቢ ህግ ነው የምትሆኝ ርስቴ።